ሻሎም እንዴት ናችሁ? የተወደዳችሁ የአባቴ ቡርካን ጸጋና ሰላም ከሁላችሁ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም ልላችሁ ወዳለሁ። ወንድማችሁ ፕሮፌት ጆሲ ነኝ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። እግዚአብሔር መልካም አምላክ ነው። ጌታ ኢየሱስ የተባረከ ይሁን። ቪዲዮውን ሼር በማድረግ ሰዎችን ቤተሰቦቻችሁን ኢንቫይት እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እንግዲህ ዛሬ እግዚአብሔር ፊት አራተኛ ቀናችን ነው። ጾምና ጸሎት ላይ ነው የምንገኘው። በዚህ ደግሞ በተለያየ ጥያቄ ውስጥ ላሉ እህት ወንድሞቼ በታማኝነት በዋትሳፕ እና ቫይበር ላይ የላኩትን ዶክመንት፣ ቪዲዮ፣ ፎቶ በታማኝነት እጅ በመጫን እየጸለይኩ ነው የምገኘው። የረዳን ያገዘን የሰማይ አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። ጌታ ኢየሱስ የተባረከ ይሁን። ክብር ሁሉ ለሰማይ አምላክ ለእግዚአብሔር ይሁን። ሶ በዚህ ማለዳ ደግሞ ጥቂት ነገር መንፈስ ቅዱስ እንደረዳን በውስጤ ያለውን ነገር ላካፍላችሁ፣ ደግሞ ለተወሰኑ እህት ወንድሞቼ ልጸልይ። በዚህን ሰዓት በፊታችሁ እገኛለሁ። እግዚአብሔር መልካም ነው። ጌታ ኢየሱስ የተባረከ ይሁን። ክብር ሁሉ መንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። ቪዲዮውን ሼር እያደረጋችሁ ሰዎችን ኢንቫይት እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ክብር ለኢየሱስ ይሁን። ተባረኩ። ቶሎ ቶሎ ብላችሁ ሼር እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ሃሌሉያ! ኢየሱስ ያድናል። በጣም ጥቂት ነገር መናገር ፈልጌ ነው የመጣሁትኝ። ሰው በሚኖረን የአንድ 30 ደቂቃ ቆይታ እግዚአብሔር እጅግ በጣም የከበረ የተወደደ ሰዓት ይሰጠናል። እግዚአብሔር በዚህ ማለዳ በአንድ ነገር በውስጤ ይመላለሳል። ሰው ያንን ነው በፊታችሁ ማመጣ። እግዚአብሔር እንደዚህ ይላል፣ የምትፈሩት ነገር በጌታ በኢየሱስ ስም አይወርሳችሁም። የምንፈራው ማናቸውም ነገር በናዝሬቱ ጌታ በኢየሱስ ስም አይወርሰንም። እግዚአብሔር ርስቱን ለመላገጫ አሳልፎ ስለማይሰጥ እግዚአብሔር በእኛ ጉዳይ ጣልቃ ይገባል። የምንፈራው የሚያሰጋን የሚያስጨንቀን ማናቸውም ነገር በናዝሬቱ ጌታ በኢየሱስ ስም አይወርሰንም። በሶስት ነገር ላይ ፎከስ አድርጌ እጸልያለሁ። ሶስት ነገር ላይ በዚህን ሰዓት እግዚአብሔር እድሉን ሰጥቷችሁ ከኔ ጋር ኦንላይን ላይ የምትገኙ እህት ወንድሞቼ ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። የመጀመሪያው የአገር መንፈስ ይባላል፣ ካንትሪ ስፒሪት። ሁለተኛ በዘመድ አዝማድ ውስጥ የሚሰራ ስፒሪት አለ። ሶስተኛ የቤት ጣጣ ብለን የምንለው በቤት ውስጥ የሚሰራ ስፒሪት አለ። እግዚአብሔር ከዚህ ከሶስቱ ከአገርም ከዘመድም ከቤተሰብም ከጠለቀው ከመናፍስት ዓለም አሰራር በጌታ በኢየሱስ ስም እኔንና ቤቴን እናንተንና ቤታችሁን እኔንና ልጆቼን እናንተና ልጆቻችሁን እኔንና አገልግሎቴን እናንተንና አገልግሎታችሁን የእናንተ የሆነውን ነገር ሁሉ በኢየሱስ ስም ያስመልጣል። በጣም ይውላችሁ። እግዚአብሔር ሹር ስለሆንኩ ነው መነግራችሁ። ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ከዛ ምናልባት ሁለት ወይንም ሶስት ስልክ ባስተናግድ ነው ተመልሼ ወደ ጸሎት ስለምገባ። ይሄ ካንትሪ ስፒሪት በጣም ከባድ የሆነ መንፈስ ነው። ኢቪል ስፒሪት ነው። ክፉ መንፈስ፣ ጨለማ መንፈስ፣ ገዳይ የሆነ መንፈስ፣ ነገርን የሚጨነግፍ ነገርን የሚያበላሽ ስፒሪት ነው። እና ሰው እሱን ነገር ተናግሬ ጸልይላችኋለሁ። እግዚአብሔር ስፔሲፊክሊ ይናገራችኋል። የታሰራችሁበትን መታሰር እግዚአብሔር አምላክ ይበጥሰዋል። የትኛውንም እርግማን እግዚአብሔር ይሰብረዋል። ጌታ ኢየሱስ የተባረከ ይሁን።
ከጎናችሁ ሰው ካለ ያዙትና በጌታ በኢየሱስ ስም በሉት፣ የምትፈራው ነገር አይወርስህም። እግዚአብሔር ከዘመናት በፊት የተናገረ ያ በሉት የተስፋ ቃል በኢየሱስ ስም በሕይወት ላይ ይፈጸማል በሉት። ይፈጸማል፣ ይፈጸማል። ኢየሱስ ያድናል። የምትፈራው ነገር አሁን የከበበ ያስጨነቀ ግራ ያጋባ ከሰው በታች ያረገ ቆይ እኔ ብቻ ለምን እንድትል ያደረገ የስንፍናን ቃል ከአንደበት እንድታወጣ ያደረገ ጨለማ በሉት፣ ድግምት በሉት፣ አስማት በሉት፣ ሟርት በሉት፣ በጌታ በኢየሱስ ስም አይወርስህም በሉት። ኢየሱስ ያድናል። ሃሌሉያ። የኪዳን ሰው አይበላም። አሜን። አርዶ የወጣ ሰው አይበላም። ክብር ለኢየሱስ ይሁን። ያ ሰው ጠበቃ አለው። ያ ሰው ስለ እርሱ የሚሟገት አምላክ አለው፣ አባት አለው፣ አምላክ አለው። መጽሐፍ ሲናገር እንዲላል ዳን ከባሳን ዘሎ ወጣ ነው የሚለው። ብዙዎች ወደ ባሳን ይሄ ጂኦግራፊካሊ ባሳን ያለበትን ስፍራ ማወቅ ለምትፈልጉ ሰዎች ባሳን ብላችሁ ጉግል ማድረግ ትችላላችሁ። ልክ እንደ አማዞን ጥቅጥቅ ያለ ጫካ ነው። ብዙዎች እዛ ስፍራ ገብተው አልወጡም። ብዙዎች ከራያቸው ጠፍተዋል፣ ከኑሯቸው ጠፍተዋል፣ ከህይወታቸው ጠፍተዋል፣ ከተነገረላቸው ከተስፋ ቃል ጠፍተዋል። ባሳን በጣም አስፈሪ የሆነ ስፍራ ነው፣ ቦታ ነው። ስለዚህ ስለ ዳን ነገድ መጽሐፍ ቅዱስ ሲናገር ስለ ዳን እግዚአብሔር የአንበሳ ደቦል እንደሆነ እግዚአብሔር የተስፋን ቃል ርስት ያዘጋጀለት የከበረ የሰማያዊውን ፕሮግራምና አጀንዳ በህይወት ዘመኑ እንዲኖር ከሰማይ የተፈቀደለት ሰው ነው። ግን እንደ ሰው ይህ ሰው ወደ ባሳን ገባ ይላል። ነገር ግን መጽሐፍ ቅዱስ ሲናገር ዳን ይልና ከባሳን ዘሎ ወጣ ይላል። ካላችሁበት ማናቸውም የዘር እርግማን፣ ካላችሁበት ማናቸውም ከቤተሰብ እርግማን፣ ካላችሁበት ማናቸውም ሸለቆ ጨለማ፣ እግዚአብሔር ከማይከብርበት ስፍራ በኢየሱስ ስም ነጥቆ የሚያወጣ የልዑል እግዚአብሔር የምህረት እጅ ይዘረጋላቸዋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አስቀድሜ በቅንነት በጣም ብዙ እህት ወንድሞቼ አንድ ጥያቄ ጠይቀውኛል። ኦፊስ ቢሮ ላይ አንድ ቪዲዮ ለቅቄ ነበር ማህበራዊ ሚዲያ ላይ እና ከኔ ከምናገርበት ቴብል ፊት ለፊት ላይ የተቀመጠ ጥቁር ንስር አለ። ከስር ደግሞ የእባብ ጭንቅላት ይዞ እና አንዳንዶቹ ያው በኔጌቲቭ ከዚህ ከጨለማው ከክፉ መንፈስ እየሰማ ነው ትንቢት የሚተነብየው የሚሉ ሰዎች አሉ። ደግሞ በጣም በቅንነት ፕሮፌት ጆሲ በፊት ለፊት ያለው ነገር ምንድን ነው እና ስለ እሱ ነገር ንገረን ብለው ደግሞ ታይፕ ያደረጉልኝ ሰዎች አሉ። ኔጌቲቭ ነገር ለሚናገሩ ሳይሆን በጣም ቅን ልብ ላላቸው እህቶቼ ወንድሞቼ ምላሽ መስጠት እፈልጋለሁ። አንዳንዱ ደግሞ ነገሩ ራሱ ምን እንደሆነ ያልገባው አሞራም የሚመስለው ቁራም የመሰለው የተለያየ አንደርስታንዲንግ ውስጥ ያሉ ሰዎች ስላሉ ስለሱ ነገር ጥቂት ነገር ማብራራት ፈልጌ ነው በፊታቸው ያለሁት። ይሄ ነው ነገር እየው በደንብ ይዩት፣ በደንብ ይዩት። እዚህ ጋር እባብ አለ። እባቡ ይታያቸዋል አይደል? የእባብ ጭንቅላት ይኸውላችሁ። እባቡ ቦዲው እባብ፣ የእባብ ጥቁር እባብ ከላይ ንስሩ ይዞት እዚህ ጋር ጨምቆ ጭንቅላቱን ይዞት ይታያቸዋል። እዚህ ቦዲውን ንስሩ እዚህ ጋር ንስሩ ይዞት ንስሩ ይዞት። ይሄ እንጨት ሁለት አይነት ከለር አለው፣ ሁለት አይነት ከለር አለው። ስለዚህ ነገር ትንሽ ማብራሪያ መስጠት ስላለብኝ ምንም ግር እንዳትሰኙ እንዳይጨንቃችሁ ስለፈለግኩኝ ነው። በደንብ ይዩት፣ በደንብ ይዩት፣ በደንብ ይዩት። የተወደዳችሁ የአባቴ ብሩካን ጌታ ኢየሱስ በነገር ሁሉ ይባርካችሁ። በቅንነት ለምትጠይቁኝ ሰዎች ነገሩን በእናንተ ፊት ገልጬ በቅንነት መናገር ስላለብኝ ነው በፊታችሁ ያመጣሁት። ምክንያቱም ሁልጊዜ መጽሐፍ ቅዱስ ምን ይላል? አገልግሎታችሁ ለሰው አእምሮ የሚመች ይሁን ይላል እና በዚህ ምክንያት ማንም ሰው እንዲሰናከል ስለማልፈልግ ስለዚህ ነገር በደንብ ማብራራት ስላለብኝ ነው። ንስር ነው፣ ታላቁ ንስር ነው።
ታላቁ ንስር ነው ከስር ደግሞ እባብ ነው ያለው ሌላ ምንም ነገር የለው ስለ እንጨቱ ልጀምርና ይሄ የምታዩት እንጨት ጥቁር ቀለም የተቀባ እንጨት አይደለም ምንም አይነት የቀለም አስተዋጽኦ የለው ይሄ የምትመለከቱት እንጨት ቦኒ ይባላል ይሄ ቦኒ የሚባል እንጨት በኢትዮጵያና በሱዳን ቦርደር ላይ ብቻ የሚገኝ በአለም ላይ በየትም ስፍራ የማይገኝ እጅግ በጣም የከበረ ውድ የሆነ የእንጨት ዝርያ ነው ይሄ እንጨት የሚገኘው በኢትዮጵያና በሱዳን ቦርደር ላይ ብቻ ነው ኢትዮጵያ ውስጥ ነው የሚገኘው ሌላ ቦታ የለም እነዚህ በአርት ስራ ውስጥ ያሉ ሰዎች ሞር አንደርስታንድ ያደርጉኛል ብዬ ተስፋ አደርጋለሁ ስፔሻሊ ደግሞ ቻይናዎች ይሄንን እንጨት በጣም ነው የሚፈልጉት መተው ከምድራችን ከሀገራችን እየወሰዱ የተለያዩ የአርት የጥበብ ስራ ይሰሩበታል ሶ ከስርም የምታዩት ይሄ እንጨቱ ይሄ ከለር ይሄ የሎ የሚመስለው ከለር የራሱ የእንጨቱ ከለር ነው ይሄ እንጨት እየበሰለ እድሜ እየገፋ ሲመጣ ከዚህኛው የሎ ከለር ነው ወደ ዳርክነት የሚቀየረው ወደ ጥቁርነት ይቀየራል ኦሬዲ ጥቁሩ አያችሁ እየጨረሰ መጥቶ ኦሬዲ የሎ ጥቂት ሲቀር ነው ቅርጻ ቅርጾ ተሰርቶ ያለቀው ከኋላ በኩልም ማየት ይችላላችሁ ሶ ይሄ ናቹራል ነው ራሱ የተፈጠረው የራሱ ከለር ነው የእንጨቱ ከለር ነው ይሄ ከለር ቦኒ የሚባል የእንጨት ዝርያ ምናልባት ጥበብ ውስጥ ያሉ ሰዎች በደንብ ሞር አንደርስታንድ ያደርጉኛል ብዬ ተስፋ አደርጋለሁ ስለዚህ ነገር ትንሽ ነገር መናገር ፈልጋለሁ ከመጽሐፍ ቅዱስ እንግዲህ ስለ እባብ ስታስቡ እባብ አዳምና ሔዋንን ያሳተ መጽሐፍ ቅዱስ በራእይ መጽሐፍ ላይ የቀደመው እባብ ተብሎ የተጻፈ አሳች ወይንም ደግሞ የሉሲፈር ተምሳሌት ነው የሰይጣን መንግስትን ሪፕረዘንት ማድረግ የሚችል ነው ንስር ስለ ንስር ደግሞ ስታስቡ ንስር ደግሞ የክርስትናን ማዕከል ያደረገ ክርስትናን የሚመስል ብርታትን ኃይልን ኤክስፕሌን የሚያደርግ ነው ስለዚህ ንስሩ የክርስቲያኑን ማህበረሰብ በደንብ ኤክስፕሌን የሚያደርግ ሲሆን እባብ ደግሞ ጠላት ዲያብሎስን በደንብ ኤክስፕሌን ያደርጋል ስለ ሁለቱ ጥቂት ነገር ልናገርና ከዛ ወደ ሐሳቤ ልግባ ማለት ነው ጌታ ኢየሱስ የተባረከ ይሁን መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ እንደዚህ የሚል ቃል ታገኛላችሁ ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላክ ያልፋለች ለምን ትላለህ ለምንስ እንዴት እናገራለህ አላወቅህምን አልሰማህምን እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉም አይመረመርም ካለ በኋላ ለደካማ ኃይልን ይሰጣል ጉልበት ለሌለው ብርታትን ይጨምራል ብላቴኖች ይደክማሉ ይታከቱማል ጎበዛዝንቱን ፈጽሞ ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ካለ በኋላ እንደ ንስር ይላል እንደ ንስር በክንፍ ይሮጣሉ አይታክቱም ይሄዳሉ አይደክሙም ይላል እንግዲህ በጥቅልል መጽሐፋችን ስለ ንስር በጣም ሀያሌ ጊዜ በተደጋጋሚ ስለ ንስር ተጠቅሷል እንግዲህ የተለያዩ አገሮች ንስርን በባንዲራቸው ላይ በብራቸው ላይ በተለያየ ስፍራ ያስቀምጡታል ንስር የብርታት ጉልበታማ ኃይልን ኤክስፕሌን የሚያደርጉበት ነው ከዚህ ነገር የተነሳ ለምሳሌ አሜሪካ ፍላጋቸው ላይ አለ ብራቸው ላይ ዶላራቸው ላይ የተለያየ ስፍራ ላይ አገሮች እንደ አገር አረብ ሀገር ብትሄዱም እንደዚሁ ያስቀምጡታል መጽሐፍ ቅዱሳችን ግን እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ካለ በኋላ እንደ ንስር በክንፍ ይወጣሉ ነው የሚለው እንደ ንስር ኢየሱስ ክርስቶስ ጌታ ነው እንግዲህ ይሄ ንስር ስለ ንስር ጥቂት ነገር ልናገርና ልጨርስ ንስር የክርስቲያን ህይወትን በደንብ ሪፕረዘንት ማድረግ የሚችል ፍጥረት ነው ምንድን ነው ክርስቲያንን ሪፕረዘንት የሚያደርገው ካላችሁኝ በጣም ጎግል አድርጌ የተለያዩ መጽሐፍቶችን ስላገላበጥኩኝ ነው ንስር ወንድና ሴት ንስር ከመጋባታቸው በፊት ለምሳሌ አንድ ክርስቲያን በክርስቶስ ኢየሱስ አምኖ ጋብቻን የፈጸመ አንድ ፕሮቴስታንት አንድ አማኝ በህይወት ዘመኑ ሁሉ የልጅነት ሚስቱን እንዲፈታ አይፈቀድም የሚገርማችሁ ንስርም ከተጋባ በኋላ ሚስቱን አይፈታም በመካከላቸው እንደው ዜር ሳምቲንግ ሀፕን ካላደረገ በስተቀር የሚገርም አሜዝድ የሆነ ተፈጥሮ ያለው ነው ንስር ንስር በህይወት ዘመኑ ሁሉ ጠላቱ እባብና እባብ ብቻ ነው እባብንም ባገኘ ጊዜ ንስር ወስዶ በምድር ከፍታ ካወጣው በኋላ
ላይ ወስዶ ወደ አለት ላይ ፈጥፈጦ የሚገድል ነው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ደግሞ ያ አለት ክርስቶስ ኢየሱስ ነው ይላል። ስለዚህ የክርስቲያንን ህይወት በደንብ ሪፕረዘንት በደንብ መግለጽ የሚችል ፍጥረት ነው፣ ፍጡር ነው፣ እግዚአብሔር ፍጡር ነው። ስለዚህ አንድ ወንድ ንስር ሴት ንስር ከማገባቱ በፊት አስቀድሞ 3 በጣም የሚገርሙ ፈተናዎችን እንስቷ ንስር ወንዱን ንስር ተፈትነዋለች። ይህም ፈተና ምንድን ነው ብላችሁ ከጠይቃችሁኝ ያቺ ንስር 3 ነገር ድንጋይ፣ አጥንትና እንጨት ከምድር ላይ አንስታ ወደ ላይ ረጅም ጫማ ከፍታ ከወጣች በኋላ ትለቃለች። የመጀመሪያው የሚሆነው እንጨት ነው። እንጨት ወስዳ የሆነ ከፍታ ላይ ስትለቀው ያ እንጨት ወደ ምድር ወርዶ ከመውደቁ በፊት ወንዱ ንስር ዝቅ ብሎ ያንን የተወረወረውን እንጨት በክንፉ ከፍ አድርጎ ወስዶ ለእንስቷ ንስር ማሳየት መቻል አለበት። አያችሁ፣ እግዚአብሔር የኪዳን ህዝብን ከፈርዖን መንግስት ከዛ ከጨለማ ከባርነት ህይወት ተናጥቆ ሲያወጣቸው ዘጸአት ላይ እንደዚህ አላቸው፣ በከበረች በንስር ክንፍ ተናጥቄ ያወጣው እኔ አምላክ እግዚአብሔር ነኝ ይላል። በምን ክንፍ? በንስር ክንፍ ይላል። እግዚአብሔር የኪዳን ህዝብን በንስር ክንፍ ነው ያወጣው። እነዚህን 3 ፈተናዎች እንስቷ ንስር ወንዱን ንስር ለምንድን ነው የምትፈትነው? በኋላ ይገባቸዋል ለምን እንደሆነ እናገራለሁ። እንግዲህ ከእንጨት አጥንት ደግሞ ከበድ ስለሚል አክሰለሬሽን ግራፊቲ ደግሞ ሀይ ስለሆነ ሁለተኛ ያንን አጥንት ተወስድና የሆነ ጫማ ከፍ ካለች በኋላ ያንን አጥንት ተወረውረዋለች። ያ አጥንት አክሰለሬሽን ግራፊቲ በፍጥነት ወደ ምድር ስለሚሰባው አጥንቱ ከመውደቁ በፊት ያ ንስር ተምዘግዝጎ እታች ወርዶ ያንን አጥንት ወስዶ ለሴቷ እንስት ንስር ማሳየት መቻል አለበት። ነገር ግን ያንን አጥንት ሳይዘው አጥንቱ መሬት ከወደቀ ቻው፣ ተመልሶ ወደ ሴቷም አይመጣም። ኦልሬዲ ተሸንፏል፣ ሚሽን አካምፕሊሽ፣ ይወጣል ከሲስተሙ ማለት ነው። እንግዲህ እንደምታውቁት ከአጥንት ደግሞ ድንጋይ ይከብዳል። ያንን ድንጋይ ለመጨረሻ ጊዜ ወስዳ በሆነ ጫማ ከፍታ ላይ ትወረውረዋለች። የዚህን ጊዜ ተምዘግዝገው ያንን ድንጋይ ወስዶ ለሴቷ እንስት ንስር ካሳያት በኋላ ጥፍር ለጥፍር ተያይዘው ፕሮሚስ ያደርጋሉ፣ ቃል ኪዳን ይገባሉ። አየር ላይ ተገለባብጠው ፕሮሚስ ከገቡ በኋላ እሷም ሚስቱ ልትሆን ላትፈታው፣ እሱም ባል ሊሆን በእሷ ላይ ላይማግጥ፣ ወደ ሌላ ስፍራ እንዳያይ ፕሮሚስ በራሱ እግዚአብሔር በሰጣቸው በተፈጥሮ ፕሮሚስ ይገባሉ። ከዛ በኋላ በሚገርም ሁኔታ ንስሪቱ መውለጇ ሲደርስ እጅግ በጣም ከፍ ያለ ቦታ ላይ የንስር እንቁላል እንዲህ ተራ የሆነ ስፍራ አይገኝም። ከፍ ያለ ስፍራ ላይ አለት ላይ ሊሆን ይችላል፣ ትላልቅ ቋጥኝ ላይ ሊሆን ይችላል። ያንን ቤቷን ትሰራለች። ንስር ሴቷ ንስር ቤቷን ስትሰራ ቤቷንም የምትሰራው በ3 ሌቭል ነው፣ በ3 ደረጃ ነው። አስተውሉና ስሙኝ። የመጀመሪያ ከስር የምታደርገው የሚዋጋ አጋም እሾክ፣ አደገኛ የሆነ አጋም እሾክ ታደርጋለች። ከእሾኩ በላይ ጭራሮ የሚመስል ቀጠን ቀጠን ያሉ እንጨቶች ታደርጋለች። ከእንጨቱ በላይ ደግሞ የዶሮ የተለያዩ ላባዎችን ከላይ ታደርጋለች። ይሄ የላይኛው ሌቭል እጅግ በጣም ምቹ ነው፣ ላባ ስላለ። ይሄ እንቁላሉ ሙቀት እንዲያገኝና ጫጩቶቹ እንዲፈለፈሉ የሚያደርግበት ሲስተም ነው። ያንን ነገር ካደረገች በኋላ የመጀመሪያው ሌቭል ላይ እንቁላሉ በሙቀትና በእሷና በላባው ሙቀት አማካኝነት ጊዜው ሲደርስ ይፈለፈላል። ልጆቹ ልክ እንደተወለዱ እንደተፈለፈሉ ኮንፈርት ዞን ላይ ነው የሚቀመጡት። አያችሁ፣ ጻድቅ ሰው ነፍሱን በጭንቅ ያድናል ተብሎ በእግዚአብሔር ቃል ተጽፏል። የንስር ህይወት የመጀመሪያው ሌቭሉን ስትመለከቱት እጅግ በጣም ምቹ ኮንፈርት ያለበት ይመስላል። ለምሳሌ አንድ ክርስቲያን ከጨለማ ወደ ብርሃን ከሞት ወደ ህይወት ሲመጣ በክርስቶስ ኢየሱስ ሞትና ትንሣኤ አምኖ ክርስቶስን ሲቀበል በቃ ከዛ ሁሉ ጨለማ ህይወት ከመከራ ከስደት ህይወት ያመለጠ ይመስለዋል። ልክ ጫጩቶቹ ሲፈለፈሉ የመጀመሪያ እዛ ኮንፈርት ዞን ላይ እንደሚቀመጡ ሁሉ ነገር ወደ ተሟላበት ወደ ተሻለ ስፍራ የመጣ ይመስለዋል አንድ በክርስቶስ ኢየሱስ ያመነ። ኖ፣ የመጣው ወደ ጦርነት ሜዳ ነው። የመጣው ወደ ሰልፍ ሜዳ ነው። ምክንያቱም አንተ ክርስቶስ ኢየሱስን በልብ ዙፋን ላይ ካነገስክበት ሰከንድ ጀምሮ ኦልሬዲ ለመናፈስቱ ዓለም መንግስት ጠላት ሆነሃል። ያኛው ኪንግደም አንተን በጠላትነት ፈርጇል። አንተን ያንተ የሆነውን ነገር ሁሉ ባገኘ ሁሉ አጋጣሚ ከመስበርና ከማጥፋት የሉሲፈር መንግስት አይቆጠብም። ስለዚህ እነዛ ንስር ጫጩቶች ሲፈለፈሉ ኮንፈርት ዞን ነው የመጀመሪያው። ስለዚህ ያ ኮንፈርት ዞን ተመችቷቸው ልክ ኑሮን መኖር ሲጀምሩ ትመጣና ሴቷ እንስት ያንን ላባ ከውስጥ ነቅላ ትጥልባቸዋለች። ሰከንድ ሌቭል ላይ ይቀመጣሉ ማለት ነው። ሁለተኛው ሌየር ላይ ሲቀመጡ የሚቀመጡት ጭራሮ እንጨት ላይ ነው። ያ ጭራሮ እንጨት ደግሞ ኮንፈርት ዞን አይደለም፣ አይመቻቸውም፣ ይዋጋል። አያችሁ፣ ክርስትና ህይወት እንዲህ ነው። ልክ መንፈሳዊ ዓለም እየገባ እግዚአብሔር ቃል እየተሞላ ስትመጣ ወደ መንፈስ ዓለም ወደ ውጊያ ትመጣለህ።
ጨለማ ዓለም ላይ ኪንግደም ላይ ሉሲፈር ኪንግደም ላይ መዋጋት ይጀምራል። ልክ እንደገና ሁለተኛ ያ የእንጨቱን ዞን ተመችቷቸው ኮንፈርቱን ያን ነገር ተለማምደው መኖር ሲጀምሩ እንደገና ተመጣና ሰይቷ እንስትንሶር እንጨቱን ከውስጣቸው ታወጣለች። ልክ እንጨቱ ሲወጣ ሶስተኛው ሌቨል ላይ የሚቀመጡት እሾክ ነው። እሾክ ደግሞ በባህሪው ይዋጋል አይመችም። የዚህ ጊዜ የአትላንትና ሶስት ፈተናዎችን ይፈተን የነበረ ወንዱ ንስር ልጆቹን መጠባበቅ ይጀምራል ጎን ላይ ቆሞ። እነዛ እሾክ ላይ የተቀመጡት ሶስተኛው ሌቭል ላይ የተቀመጡት የሴቷ እንስት ንስር ልጆች ያ እሾክ ያለበት ዞን አልመች ሲላቸው ራሳቸውን ከዛ ከሚዋጋው ስፍራ ከማይመቸው ስፍራ ከጨለመው ስፍራ ራሳቸውን ለማውጣት በሚያደርጉት እንቅስቃሴ ላይ ገና ክንፋቸው ለጋ ስለሆነ ያሉበትም ከፍታ ሃይ ሌቭል ስለሆነ በሚያደርጉት የመብረርና ያለመብረር የህይወትና የሞት የሞትና የህይወት ጭረት በሚያደርጉት እንቅስቃሴ ወንዱን ስር እንቅስቃሴ ይመለከትና በሮ ከስር ገብቶ ሊወድቅ የነበረውን ያንን ጫጩትን ስር ከፍ አድርጎ ያመጣና እዛ አለት ላይ ከፍታ ላይ ያስቀምጠዋል። ትላንትና ያቺ ሴት ፕሮሚስ የምትገባለት ሚስት ልትሆኑ ቃሏን የምትሰጠው ንስቷን ስር ነገ ከነገ ወዲያ ይሄ ባል ከሆነ እነዚህን ሶስት ፈተናዎች ካለፈ ልጆቿን ከሞትና ከጥፋት እንደሚታደግላት ሹር ስለሆነች ነው። ይሄ ናቹራሊ በተፈጥሮ እግዚአብሔር የሰጣቸው ነገር ነው። ሌላ በጣም የሚገርም ንስርን ተፈጥሮ ልንገራችሁ ምድርና መላው በዝናብ ሲደበደብ ንስር ከደመና በላይ ከፍ ብሎ ብቸኛ የሚበር ፍጡር ነው። ከደመና በላይ ከፍ ብሎ ብቻውን ከደመና በላይ ከሁኔታ በላይ ከችግር በላይ ከአትሞስፌር በላይ መብረር የሚችል ሱፐርናቹራል የሆነ ፍጡር ነው። ሌላ ንስር የሚገርም ኳሊቲው ልንገራችሁ። እኔና እናንተን ሰባት አይነት ከለሮችን ምናየው ቀይ፣ ጥቁር፣ ቢጫ፣ ሐምራዊ ምናምን ይያለን ሰባት አይነት ከለሮችን ምናየው እኔና እናንተን ንስር ከሰው በሁለት ሌቭል ብቻ በማነስ አምስት አይነት የቀለም አይነቶችን ይመለከታል። የብሌን ሌንሱ በጣም ሃይ ስለሆነ ከረጅም ጫማ ከፍታ ላይ እታች ምድር ላይ ያለውን ነገር ታርጌት አድርጎ ይመለከታል። ንስር በህይወት ዘመኑ የሞተ የበሰበሰን ነገር አይመገብም። የሞተን ነገር አይበላም። ንስር በጣም ፍሬሽ የሆነ ነገር ይመገባል። ብዙ ጊዜ አሳን ይመገባል። በደንብ አስተውሎና ስሙን። በዚህ ምድር ላይ የንስር ሁለተኛ ጠላቱ ቁራ ነው። ቁራ አይታችሁ ከሆነ ልክ ንስርን ሲያገኘው ቁራው ከንስሩ በላይ እዚህ ጭንቅላቱ ላይ ያርፍና የንስሩን አናት አናት በመውጋት ንስሩን ኮንፈርት ይነሳዋል። ንስሩን ያስጨንቀዋል። የዚህን ጊዜ እላቡ ላይ ወጥቶ እያስጠነቀ እየነከሰው ያለውን ቁራ ከመታገል ይልቅ ንስሩ ምን ያደርጋል መሰላችሁ? አትሞስፌር ይቀይራል። ምን ማለት ነው? ወደሱ ዞን ይዞት ይገባል። ወደ ከፍታ ይዞት ይሄዳል። ቁራው ሰርቫይቭ ማድረግ ወደማይችልበት አትሞስፌር። ምክንያቱም ንስሩ የወረደው ንስሩ የተገኘው ንስሩ የመጣው ቁራው ሰፈር ቁራው መንደር ስለሆነ እሱ ኤሪያ ላይ ስለመጣ ቁራው ልክ እንደ ሀያል እንደ ጉልበት እንዳለው አሸናፊ እንደሆነ የንስሩ ጀርባ ላይ በመቀመጥ ንስሩን አናት አናቱን እየወጋ ሲያስጨንቀው ንስሩ ከላዩ ላይ ቁራው እንዲወርድ ከእሱ ጋር ፋይት አያደርግም። ነገር ግን አትሞስፌር ይቀይርና በክንፎቹ እየተምዘገዘገ ቁራው ሰርቫይቭ ማድረግ ወደማይችልበት አትሞስፌር ወደዛ ከፍታ ይዞት ይወጣል። የዚህን ጊዜ ቁላው ላይ ተጣብቆ እየነከሰ ጭንቅላቱን እየመታ እያስጨነቀ የነበረው ቁራ ንስሩ ሳይታገለው ሳይፋለመው እሱ ንስሩ መኖር የሚችልበትን ዞን ያንን አትሞስፌር ሰርቫይቭ ማድረግ ተስኖት ኦክሲጅን አጥሮት በራሱ ጊዜ ሞቶ ከላዩ ላይ ወድቆ ወደ ምድር ይፈጠፈጣል። ሶ አሜዝድ። ስለዚህ ንስርና አንበሳ እጅግ በጣም የክርስትናን ህይወት በደንብ ኤክስፕሌን ማድረግ ይችላል። ለዚህ ነው እናንተ በክርስቶስ ኢየሱስ አምናችሁ የዳናችሁ ልጆች አባታችሁ አንበሳ ነው። እናንተ የአንበሳ ልጆች ናችሁ። የአንበሳ ልጅ ደግሞ አንበሳ ነው። ሕዝቅኤል ምዕራፍ 19 ላይ እግዚአብሔርን ቃል ስታነቡ እናት ማን ነበረች ካለ በኋላ አንበሳ ነበረች ይላል። ከአንበሶች መካከል ወስዳ አንዱን የአንበሳ ደቦል አርጋ አሳደገችው ይላል። እርሱም አደቀ ካለ በኋላ ንጥቂያን ተማረ ይላል። ስለዚህ ልክ እንደ ቁራው በንስሩ ላይ መጥቶ እንደተጣበቀ የሆነ በህይወታችሁ ላይ በትዳራችሁ በኑሯችሁ በአገልግሎታችሁ ላይ የተጣበቀ ነገር ካለ እናንተ ወደ ተለማመዳችሁት የመንፈስ ዓለም ልህቀት ወደዛ ከፍታ ወደ ጸሎታችሁ ወደ ቃል መመለስ አለባችሁ። የዚህን ጊዜ ንስሩ
ልክሱ ወደሚያውቀው ዞን ነው የገባው። ከደመና በላይ ደመናን ፐነትሬት አድርጎ ደመናን ጥሶ ከደመና በላይ ወጣና እሱ ወደሚያውቀው አትሞስፌር ሲገባ ያንን ዓለም ያንን ዞን ያንን አትሞስፌር ቁራው አያውቀውም። ስለዚህ ኦክሲጅን አጥሮት በራሱ ጊዜ ሳምባው ፈንድቶ ሞቶ ከላው ላይ ወደ ምድር ይፈጠፈጣል ማለት ነው። ልክ ምንም አይነት ነገር ላይችሁ ላይ ሲጣበቅ እናንተ ወደምታቆት መንፈሳዊ ልምምድ መምጣት አለባችሁ። ወደምታቆት አትሞስፌር መምጣት አለባችሁ። የዛን ጊዜ በህይወታችሁ የተጣበቀ ማናቸውም ነገር ከእናንተ ላይ መራገፍ ይጀምራል። ንስሩ አልታገለም፣ አልተዋጋም፣ አልተደባደበም። አትሞስፌር ቀየረ። አትሞስፌር በመቀየሩ ብቻ ቁራው ከላው ላይ ተንከባለው ወደ ምድር ሞቶ ሬሳ ወደቀ ማለት ነው። በሚገርም ሁኔታ ሌላ ስለ ንስር አንድ ተጨማሪ ነገር እንገራችሁ። ንስር ወደ ምድር ሲመለከት እባብን ሲያይ፣ እባብ የክርስቲያን ጠላት ነው። ተመልከቱ፣ የቀደመው እባብ ሉሲፈር ነው፣ የሉሲፈር ኪንግደም ነው። ልክ እባብን ሲያየው በብርሃን ፍጥነት ወደ ምድር ከመጣ በኋላ በነዛ አስፈሪና ጉልበታም በሆኑ ባይዘወይ አንድ የንስር እጅ ከኔ ከፕሮፌት ጆሲ 10 እጥፍ ይበልጣል። የንስር አንዱ እጅ 10 ታይምስ ይበልጣል ጉልበቱ ማለት ነው። ንስር ከያዘ ያዘ ነው፣ አይልቅም። በቃ እጆቹ ጉልበታም ናቸው። ከሱ ኪሎ 10 እጥፍ የሚበልጥን ነገር ተሸክሞ በነሳ ብርቱና ጉልበታም በሆኑ ክንፎቹ እየበረረ ከደመና በላይ መውጣት ይችላል። ንስር በጣም የሚገርም ኔቸር ያለው ፍጡር ነው። ያንን እባብ ከምድር ላይ ካነሳው በኋላ ከፍ አድርጎ ወደ ላይ ረጅም ጫማ ከወሰደ በኋላ አለት ነው የሚፈልገው። ዞሮ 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 አለት ከፈለገ በኋላ ልክ አለት ሲያገኝ ያንን እባብ ከዛ ጫማ ከፍታ ላይ ወደ አለት ላይ ይፈጠፍጠዋል። ያ እባብ በዛ ሁሉ አክሰሌሬሽን ግራፊቲ ተስቦ መጥቶ አለቱ ላይ ተፈጥፍጦ ይሞታል ማለት ነው። ከሞተ በኋላ እንዳስፈላጊነቱ ወይ ሊበላው ይችላል ወይ ትቶት ይሄዳል። የሚገርማችሁ የንስር እዚህ ምድር ላይ 2 ጠላት ብቻ አለው። እባብና ቁራ ናቸው ጠላቶቹ። ቁራውን እንደምታውቁት አትሞስፌር በመቀየር ዞን በመቀየር ክልል በመቀየር ወስዶ ይገለዋል፣ ከላው ላይ ያራግፈዋል። እባቡን ደግሞ ወስዶ አለት ላይ ፈጥፍጦ ይገለዋል። አንደኛ ቆሮንቶስ ምዕራፍ 10 ላይ ሄዳችሁ ስታነቡ ያ አለት ካለ በኋላ ክርስቶስ ኢየሱስ ነበር ይላል። ጠላታችን ዲያብሎስ ነው። ኢየሱስ ሲናገር በማርቆስ ወንጌል ላይ ሰይጣን እንደ መብረቅ አለ ከሰማይ ሲወድቅ አየሁት አለ። ሲወድቅ አየሁት፣ ከላይ ሲፈጠፈጥ አየሁት ይላል። እንደምን እንደ መብረቅ ኢየሱስ ክርስቶስ ጌታ ነው። ስለዚህ የትኛውንም የሉሲፈርን ኪንግደም ዲፊት የምታደርጉት በእግዚአብሔር ህልውና ውስጥ በእግዚአብሔር መገኘት ውስጥ በመመለስ ብቻ ነው። ስለዚህ ይሄንን ንስርና ይሄንን እባብ ቢሮዌ ላይ ያስቀመጥኩበት ትልቁ ዓላማ ይሄ ነው። ይሄ ንስር እኔን ይወክላል፣ ክርስቲያን ስለሆንኩኝ ሆል ክርስቲያን ማህበረሰቡን ይወክላል፣ አንቺን ይወክላል፣ አንተን ይወክላል። ከታች የምታዩት ይሄ ጥቁር እባብ ደግሞ የሉሲፈርን መንግስት ይወክላል። ስለዚህ ሁል ጊዜ ሉሲፈር ኪንግደም ዲፊትድ ነው፣ የተጣለ የተሸነፈ ነው። ንስር ክርስቲያን ነው። ክርስቲያን ሁል ጊዜ የጨለማው መንግስት ሊረግጥ ስልጣን አለው። ለምሳሌ መዝሙረ ዳዊት 91 ላይ ሄዳችሁ ስታነቡ በአንበሳውና በዘንዶው ላይ ትጫማለህ የሚል ቃል ታገኛላችሁ። እንግዲህ አንበሳ ጉልበታም ነው። ዘንዶ እንደምታውቁት በጣም ሰባሪ ነው፣ ከባድ ነው። ግን መጽሐፍ ቅዱስ ዘንዶውን ትረግጣለህ ይላል። ዘንዶውን ትረግጣለህ ነው የሚለው። ሁል ጊዜ ክርስቲያን ገዢ ነው። ክርስቲያን አሸናፊ ነው። ክርስቲያን ሁል ጊዜ የበላይ ሆኖ እንዲኖር በክርስቶስ ኢየሱስ እድል የተሰጠው ክቡር ሕዝብ ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ስለዚህ ይህንን በቅንነት ለጠየቃችሁኝ ሰዎች በቅንነት ብዙ ነገር እንዳተረፋችሁ ተስፋ አደርጋለሁ። በቅንነት ይህን ነገር መናገር ችያለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። እስኪ ጩይና የምፈራው ነገር አይወርሰኝም። ትንሽ ነገር ነው የምናገረው፣ ስለ ካንትሪ ስፒሪት እያወራው ስለሆነ የምትፈሩት ነገር አይወርሳችሁም። እግዚአብሔር መጣና ዘፍጥረት ምዕራፍ 12 ላይ አምልኮተ ሰይጣን ካለበት ቤተሰብ ከአሕዛብ ፋሚሊ መካከል አብርሃምን አብርሃም ሆይ አለው፣ ከአገር ከዘመድ ከእናትና ከአባቶች ቤት እኔ ወደማሳይ ምድር ውጣ አለው። አብርሃም ወዴት እንኳን እንደሚሄድ ሳያውቅ እንደ መጻተኛ በድንኳን ረጅም ዘመን እንዲኖር ያደረገው ያ ከሰማይ የመጣው እግዚአብሔር ድምፅ ነው። አብርሃም ለእግዚአብሔር ታዘዘ። ከአገሩ ከቤተሰቦቹ ከእናትና ከአባቱ ቤት እግዚአብሔር ወደ ተናገረው ድምፅ ወጥቶ ሄደ። ለእግዚአብሔር ታዘዘ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በአብርሃም ሊሰራ
የትውልድ አባት ሊያረጋው እግዚአብሔር ያየውን ነገር እግዚአብሔር አብርሃም እንዲያይና የእግዚአብሔር ሐሳብና ፕሮግራም በአብርሃም እንዲፈጸም አብርሃም ከሶስት ነገር መውጣት ነበረበት። አንደኛው ከአገር መውጣት ነበረበት። ለምን ሲባል እዛ ምድር ላይ የአምልኮታ የጨረቃ አምላክ የፀሐይ አምላክ የዊሽክራፍት ስፒሪት የድግምት መንፈስ ምድሪቷን ተቆጣጥሮ ይዟል። ነመታጎ ታራን በጣም ጣዖት በመስራት የሚታወቅ ሰው ነው የአብርሃም አባት። ስለዚህ ከዚህ የዘርማን ዘር ስፒሪት አብርሃም ለእግዚአብሔር ሐሳብ መለየትና መውጣት ነበረበት። ሰውየው በጨለማ ውስጥ እያለ የእግዚአብሔር ፕሮግራም በሱ አይፈጸምም። የእግዚአብሔር ሐሳብና ዕቅድ አብርሃምን እንዲያገኘው አብርሃም ለእግዚአብሔር ድምፅ መታሰስ ነበረበት፣ መውጣት ነበረበት። ስለዚህ አብርሃምን እግዚአብሔር እሱ ለሚፈልገው ፕሮግራምና ዕቅድና አጀንዳ አብርሃምን እንዲያገኘው እግዚአብሔርን በነፃነት እንዲሰራ አብርሃምን ከሶስት ነገር ውጣ ይሏል። ከአገር ለምን ሲባል ካንትሪ ስፒሪት አለ። አይታችሁ ከሆነ አንዳንድ አገር ላይ ስትገቡ አገሪቱን የተቆጣጠረው የዝሙት ስፒሪት እንደሆነ ፊል ታደርጋላችሁ። አንዳንድ አገር ስትገቡ አገሩን የተቆጣጠረው ከባድ የሆነ የድህነት መንፈስ እንደሆነ ፊል ታደርጋላችሁ። አንዳንድ ከተማ ስትገቡ አንዳንድ አገር ስትገቡ አገሩ ላይ ነፍሰ ገዳይ መንፈስ ከተማውን እንደተቆጣጠረ ፊል ታደርጋላችሁ። አንዳንድ ከተማ ስትገቡ ሙሉ ከተማውን የተቆጣጠረው የሰዶም መንፈስ እንደሆነ ፊል ታደርጋላችሁ። አንዳንድ ከተማ ስትገቡ ከተማውን የተቆጣጠረው ኮራፕሽን የሆነ አሰራር እንደሆነ ፊል ታደርጋላችሁ። ለምን? እናንተ የክርስቶስ መንፈስ ስላላችሁ፣ ከአንዱ መንፈስ ስለጠጣችሁ። ስለዚህ አብርሃምን ከአገር ውጣ ነው። ሁለተኛ ከዘመዶች የዘመዳ ዘመድ ውስጥ የሚሰራ የቤተሰብ ጣጣ እጅግ በጣም ከባድ ነው። የዘር ማንዘር ጣጣ ማለት ነው። በአብርሃም የዘር ግንድ ውስጥ የሚሰራ በጣም ጣጣው ብዙ የሆነ መንፈስ አለ። ስለዚህ አሁንም አብርሃም ለእግዚአብሔር ዘላለማዊ ፕሮግራምና አጀንዳ ለመገኘት ከዚህ መንፈስ መውጣት አለበት። ሶስተኛ ከእናትና ከአባት ቤት እኔ ወደ ማሳይ ምድር ኢየሱስ ያድናል። አብርሃምን ውጣ ብሎ ዝም አላለም እግዚአብሔር። እግዚአብሔር ሎኬት አድርጓል፣ ሎኬሽን አሳይቶታል። የሐሳብን ምድር ትወርሳለህ፣ የትውልድ አባት ትሆናል፣ የሚባርኩ ይባርካል፣ የሚረግሙ ይረገማሉ፣ ዘርን እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ አበሳለሁ፣ እኔ ከአንተ ጋር እሆናለሁ፣ የሚቃወሙህን እቃወማለሁ፣ የሚባርኩን እባርካለሁ አለው። እግዚአብሔር ዘላለማዊ የሆነ ተስፋን ቃል አብርሃም ሰጠው። ራሱ እግዚአብሔር በራሱ መሐላ አትሞለት አብርሃምን ካወጣው በኋላ አብርሃም ላይ እግዚአብሔር ሊያመጣ ያለውን ፕሮግራምና አጀንዳ እንዴት እንዳመጣ አይታችኋል። የተስፋው ቃል ግን እንዲዘገይ ሎጥ የሚባል ሰው አብሮት ወጥቶ ነበር። ከዚህ ነገር የተነሳ የእግዚአብሔር ድምፅ በሕይወቱ ዘገየ። እግዚአብሔር ሊሰራ ያለው ነገር ዘገየ። ከዚህ ነገር የተነሳ አብርሃም እንደ ሰው ሲፈተን ሲጨንቀው ግራ ሲገባው ታያላችሁ። ፋይናሊ ወደ አጋር ገብቶ እግዚአብሔር የማይከብርበትን እስማኤል ሲያመጣ እግዚአብሔር አብርሃምን እንጂ እስማኤልን አያውቅም። የእስማኤል የስር ግንድ በአብርሃም እንዲጠራ ይህ እግዚአብሔር በጎ ፈቃድ አይደለም። ይህንን ማወቅ ከፈለጋችሁ ዕብራውያን ምዕራፍ 11 ላይ ሄዱና አንብቡ። በጣም ሴክሬት የሆነ ነገር ይናገራል። ስለ በኩር ልጅ ነው የሚያወራው። አብርሃም የበኩር ልጅ ብቻ ነው እንዲ ያለው? አብርሃም እኮ እስማኤልም ልጁ ነው፣ ይስሐቅም ልጁ ነው። ነገር ግን ስለ በኩር ያወራል። እንደ በበኩርማ ከሆነ እኮ በኩሩ ማን ነው ካላችሁ፣ በኩሩ እስማኤል ነው የመጀመሪያ የተወለደው። ግን ያ በእግዚአብሔር ፕሮግራምና አጀንዳ የማይታወቅ እንደ እግዚአብሔር ፈቃድ ያልመጣ ሰው ስለሆነ የእግዚአብሔር ዘላለማዊ ኪዳን ከዛኛው ልጅ ጋር አልነበረም። ስለዚህ እግዚአብሔር ስለ በኩር ሲያወራ እግዚአብሔር ይስሐቅን ነው በኩር ያደረገው፣ ያለ ስርዓት ማለት ነው። ጌታ ኢየሱስ የተባረከ። አብርሃም እንደዚህ አለ፣ ያለ ዘር ቀርቻለሁ፣ ውጣ ብለኸኛል፣ ዘመድ አልባ አርገኸኛል፣ አገር አልባ አርገ ቤተሰብ አልባ አርገኸኛል፣ የተስፋን ቃል ሰጥተኛል፣ ዘርን እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ አበዛለሁ ብለኛል። ይኸው ያለ ዘር ቀርቻለሁ። ይህ የደማስቆ ሰው ኤሊኤዘር ይወርሰኛል፣ ይወርሰኛል። አሁን የምናገርባችሁ ሀሳብ ይሄ ነው። የምትፈሩት ነገር አይወርሳችሁ። ይህ የሰማይ ድምፅ ስለሆነ እኔ ከራሴ እየተናገርኩ አይደለም፣ የሰማይ ድምፅ ነው። ኢየሱስ ክርስቶስ ጌታ ነው። የምትሰሙት ድምፅ መለኮታዊ ድምፅ ነው። ዘርማን ዘር ውስጥ የሚሰራ አሎ ሺ አላቫን ያሎ ሳካባያ ዘሄሌቬን ዶሮቦ ሺ ባባባባባሳ ጩይና ባክሽ፣ የምፈራው ነገር አይወርሰኝም በይ። ድግምት፣ አስማት፣ ሟርት፣ ጥንቆላ አይወርሰኝም፣ አይወርሰኝም። የስ ሆሊ ስፒሪት፣ ሆሊ ስፒሪት ተልባ የሚመስል ከለር ያለው ተልባማ እባብ የሞተ በመንፈስ እንዲህ ያለው የሞተ ነገር ግን ሲለማመኑ ሰዎች እድል አግኝቶ እንደገና ሰርቫይቭ ያደረገ ተልባማ እባባ ያለው ገዳይ የሆነ መርዛማ መንፈሴ በመንፈሴ እንደዚህ ያለው ተልባማ እባብ እንደ ወርቅ ቦዲው የሚያበራ ግን የሞተ መንፈስ ዓለም ላይ ሞቶ የነበረ 5 years before ሞቶ የነበረ
አሁን ይሄ እባብ እድል አግኝቶ እንደገና ሰርቫይቭ አርጓል መንፈሳዊ ዓለም ላይ ሕያው ሆኗል ህሉ ሆኗል ተነስተዋል አሁን ይሄ እባብ መርዛማ ነው ገዳይ ነው በቤተሰቦቹ መካከል ሊያጋዳድል ሊያጨራርስ እናትና ልጅ ልጅና እህትና ወንድም ሊያጋዳድል የወጣ እባብ አያለሁ በመንፈሴ ነፍሰ ገዳይ የሆነ ስፒሪት አያለሁ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው የሚገደል አላውቅም የሆነ ፋሚሊ እየተፈታ እንደሆነ ይሰማኛል መፈታት እየሆነ ይሰማኛል ምልክት እናገራለሁ በዘራቸው ውስጥ ጉራማይሌ ነው ቋንቋቹ ይደበላለቃል መስማማት የለም እስራት አለ ገሚሱ በጨለማ ስራት ውስጥ ነው ያለው ገሚሱ በብርሃን ያለ ይመስላል ግን በጨለማ ስራ ይመላለሳል እግዚአብሔር አምላክ በፊቴ ተመለሱ ንስሐ ግቡ ይላል ይህ የማይሆን ከሆነ በዛ ቤተሰብ መካከል ነፍስ ሊጋደል ነው ነፍስ ሊጠፋ ነው ገዳይ የሆነ ስፒሪት ነው ቀጠሮ ቀጥሮ አያለሁ የስድስት ወር ቀጠሮ እመለከታለሁ ማሃዶሱ ኮቦሺ ባባባባያ ይሄ ቮይስ ይሄ ትንቢት ይሄ ቃል የሚመለከተው ሰው ካለ ቢደውልልኝ ደስ ይለኛል ኢየሱስ ያድናል የትንቢት መንፈስ በላይ ላይ መጥቶብኛል ኢየሱስ ክርስቶስ ጌታ ነው ክብር ለመንፈስ ቅዱስ ይሁን ዋሃዲያሎ ሳካባራ ቦሺ ባባባባያ አባቶይ የትኛውም እርግማኑ በኢየሱስ ስም የተሰበረ ይሁን ጨለማ ሁሉ የተሻረ ይሁን ስልክ ደውሉ ሽላንሳ ኢየሱስ ያድናል አባቶይ ጸልያለሁ በጌታ በኢየሱስ ስም እጅ ክብር እሳት መንፈስ በህቴ ላይ ይሁን ኃይል በሷ ላይ ይሁን የሷ የሆነ ነገር ሁሉ በደም የተሸፈነ ይሁን የትኛውም እርግማን የተሻረ ይሁን ሟርት መንፈስ የተገለበጠ ይሁን እህቴ ነኝ ጸልያለሁ እግዚአብሔር እንደዚህ ይልሻል አታፍሪምና አትፍሪ አትዋረጅምና አትደንግጪ እኔ አምላክሽ እግዚአብሔር እንደ ኃያል እንደ ጨካኝ ካንቺ ጋር ነኝ ይላል እግዚአብሔር የጽድቅን ፀሐይ አወጣላታለሁ ይለኛል እግዚአብሔር ይኸውልሽ አታፍሪም በላት ስላለኝ እግዚአብሔር አምላክ ሊያሳፍርሽ የወጡትን እግዚአብሔር ያሳፍራቸዋል ሊያሳፍራቸዋል እጅ በአፍ ነው የምትጭኘው አደገኛ የሆነ እግዚአብሔር ክብር አሁን ባንቺ ላይ ይመጣል የመለኮት ኃይል ባንቺ ላይ ይመጣል በመንፈሴ ምን አያለሁ መሰለሽ ቦዲው እንደ ወርቅ የሚያበራ ተልባማ እባብ አያለሁ አደገኛ የሆነ ሞቶ ነበረ ቢፎር 6 ይርስ ከስድስት ዓመት በፊት ይሄ መንፈስ አልነበረም ነገር ግን ከስድስት ዓመት በኋላ እንደገና እድል አግኝቶ እንደገና ይሄ እባብ ሰርቫይቭ አድርጎ እንደገና ሲነሳ ያለው ገዳይ ነው ተናዳፊ ነው መርዛማ ነው የሰማይ አምላክ እግዚአብሔር ይሄንን የእባብ መንፈስ በጌታ በኢየሱስ ስም ሰብራለሁ ይለኛል በኢየሱስ ስም ሰብራለሁ ይላል ላንቺ ምልክት ልንገርሽ ላንቺ ብቻ ልንገርሽ በጣም ለፍተሻል ዋጋ ከፍለሻል በሰው ሀገር በባዕዳን ምድር ተሰደሻል በሰው ቤት በባርነት ረጅም ዘመን አገልግለሻል ግን እጅሽ ላይ የሰራሽውን ያህል በረከት የለም እጅሽ ላይ ምንም አይነት ብር የለም የሰራሽውን የደከምሽውን ያህል አላጨድሽም የዘራሽውን ያህል አላጨድሽም ኢየሱስ ክርስቶስ ጌታ ነው ይሄ የእባብ መንፈስ ነው የስልብና መንፈስ ነው ይሄ ስፒሪት በእህትሽ አማካኝነት የሚደረግ ይህ የጥንቁልና መንፈስ እግዚአብሔር አምላክ በኢየሱስ ስም ሰበረኩት ይለኛል አይዞሽ አታልቅሽ እግዚአብሔር የጽድቅን ፀሐይ ስለሚያወጣልሽ እግዚአብሔር በፊትሽ ስለሚያልፍ እግዚአብሔር ድልን ይሰጥሻል ዋጋ ከፍለሻል ለቤተሰቦችሽ ለእናትሽ ለቤተሰብ ብዙ ተንከራተሻል ነገር ግን ይሄንን አንደርስታንድ ያደረገ ማንም ሰው የለም ምን መሰለሽ በመንፈሴ ማየው አንድ ሰማያዊ እጅ መጥቶ በወገብሽ ላይ የወርቅ ቀበቶ ስትታጠቂ ያለው በምትታጠቂው የወርቅ ቀበቶ ላይ ኤልሳ የሚል ጽሑፍ ያለው ያንቺ ስም ኤልሳ ነው ኢየሱስ ያድናል እግዚአብሔር አምላክ በኢየሱስ ስም እንደ ይኸውልሽ ነግርሻል አንቺ አሁን ኦርቶዶክስ ነሽ በጌታ አይደለሽም የኦርቶዶክስ እምነት ተከታይ ነሽ እንግዲህ ኤልሳ ስምሽን ጠርቼ ነግሬሻለሁ እግዚአብሔር አምላክ ይኸውልሽ ምንም አይነት ይሄ ኢንስቲትዩሽናል የሆነ አጥር እግዚአብሔር የማይዘው አምላክ እንደሆነ እንድታውቅ ይፈልጋል እግዚአብሔር የልብ አምላክ እንጂ የሃይማኖት አምላክ አይደለም እህቴ ኤልሲ እግዚአብሔር ምስክሬ ሰማያዊ እጅ በወገብሽ ላይ የወርቅ ቀበቶ ሲያስታጥቅሽ አየውና እግዚአብሔር እንደዚህ በላታለች እጆችሽን ጊዜ እመራሻለሁ አንቺን ሊያዋርዱ የወጡ ሁሉ ይዋረዳሉ ሊያስጨንቁሽ ወጡ ይጨነቃሉ መሰዊያቸውን አፈርሳለሁ በል ይለኛል
እግዚአብሔር አምላክ የትውልድ እናት አድርግሻለሁ አሜን እጆችሽን ይሼ እመራለሁ ይላል አሜን በቤተሰብ መካከል ቋንቋ እየተበላለቀ ሊያገዳድል የሚፈልግ ወንድምሽ አንቺ ሊገድል በቁጣ የሚነሳው ፓስተር ነው ያንቺ ወንድም ኤልሲ ፓስተር ነው ወንድምሽ ፓስተር ነው ወንድሜ አገልጋይ ሆኖ ግን ሊገልሽ ነበር ክርስቲያን አገልጋይ ነው እየሰማችሁ ነው ቅዱሳን ሊያገዳድል የሚፈልግ በረከትን የመጣ በቤተሰብ መካከል ቋንቋ የሚደበላልቅ ተልባማ እባብ አያለው ኢየሱስ ያድናል እግዚአብሔር አምላክ ምንድነው ሊያደርግሽ የነበረው እግዚአብሔር ሆይ ጸልያለሁ የወሎ መንፈስ ወሎ ምድር ላይ የሚሰራ በጌታ በኢየሱስ ስም የተገለበጠ ይሁን አደገኛ ይሁን አንታይክራይስት ስፒሪት ወሎ ምድር ላይ ያለ ሰማይኑ ምድር ላይ ያለ በናዝሬቱ ጌታ በኢየሱስ ስም ከዚህ ቀን ጀምሮ እህቴን የሚከታተል ነፍሷን ሊያጠፋ የሚፈልግ ቀነ ቀጠሮ የያዘ ስድስት ወር የተቀጠረ ቀጠሮ ስለማይ ነው በመንፈሴ እግዚአብሔር ሆይ እሰብረዋለሁ በኢየሱስ ስም የተሰበረ ይሁን በኢየሱስ ስም የተሰበረ ይሁን በኢየሱስ ስም የተሰበረ ይሁን በኢየሱስ ስም የተሰበረ ይሁን ያንቺና ያንቺ የሆነ ነገር ሁሉ ነፃ ወጣለሁ አሜን እግዚአብሔር አባባት ሆይ መላእክቶች ከሷ ጋር እንዲቆሙ ጸልያለሁ አሜን ክብር በሷ ላይ እንዲሆን ጸልያለሁ መንፈስ በሷ ላይ እንዲሆን ጸልያለሁ ወንደሰን ነው ፓስተሩ? አዎ ወንደሰን ወንደሰን ነው ወንደሰን እግዚአብሔር ሆይ በዚህ በተሰመካከል በክፉ የገባ ጨለማ ነፍሰ ገዳይ አውሬ በኢየሱስ ስም ለዘላለም የተመታ ይሁን አስራለው የጥንቁልና መንፈስ የታሰረ ይሁን አሜን እተሽ ላይ የጥንቁልና መንፈስ አለ ምንድን ነው የምታረገው እህትሽ? እግዚአብሔር አምላክ ተከታይ ነው ከጊዜ ወዲህ ነው እንደዚህ ወደ ጅብነት የተቀየረው እምነቱንም የሳተ የሚገርም ነው እግዚአብሔር ሆይ በኢየሱስም ጥበቃ ክብር እሳተ መንፈስ ኃይል በሷ ላይ ይሁን ኤልሲን በነገር ሁሉ እንድትጋርዳት በኢየሱስም ቃል አውጥቻለሁ የሚቋቋምሽ ጨለማ ሁሉ ከዘመንሽ ላይ በኢየሱስም የተቆረጠ ይሁን የትኛውም ድግምት ኃይል ለዘላለም የተሰበረ ይሁን የእግዚአብሔር ጥበቃ ለዘላለም ባንቺ ላይ ይቀመጥ እጆችሽን ይዞ የሚመራ የእግዚአብሔር መልአክ በኢየሱስም በፊትሽ ወጥቷል አታፍሪምና አትፍሪ ጮይና አዋጅ ተገለበጠ በይ አራይ ሰማም ጮክ ብለሽ አዋጅ ተገለበጠ በይ ድገሚሲ ድገም የመጨረሻ አይ ተገለበጠ ነፃ ወጥቻለሁ በይ ገዳዩ በኢየሱስ ስም ለዘላለም የተመታ ይሁን in Jesus mighty name እግዚአብሔር ካንቺ ጋር ነው ዘመንሽ የተባረከ ይሁን ኤልሲ እንወድሻለን ተባረክ ይቻው ደውልልኝ በኋላ አወራሻለሁ ኢየሱስ ያድናል የትኛውም የሞርታይ የድግምታይ ከዘርማን ዘራቹ ላይ ተሰበረ ይሁን ጨለማ ዊሽክራፍት የተሰበረ ይሁን እግዚአብሔር እንደዚህ ብሏቸዋል በዚህ ማለዳ የምትፈሩት ነገር አይወርሳችሁም እግዚአብሔር መስክሬ ጌታ አቀብቶኝ ከሆነ እንደ እግዚአብሔር ነብይ እናገራለሁ በክርስቶስ ኢየሱስም የምትፈሩት ነገር ምሰጉት ነገር በጌታ በኢየሱስም አይወርሳችሁም ራስ እንጂ ጅራት አትሆኑም የበላይ እንጂ የበታች አትሆኑም አምላኬ እግዚአብሔር ሰባሪው የናዝሬቱ ኢየሱስ እየሰበረ በፊታችሁ በኢየሱስም ወጥቶላችኋል ኢን ጂሰስ ማይቲ ኔም ተፈጸመ ቴንክ ዩ ሆሊ ስፒሪት አመሰግናለሁ ክብር ሁሉ በሰማይ በምድር ላንተ ይሁን አመሰግናለሁ ተናገር ያልከኝን ተናግሬያለሁ ስብከቴንም ትንቢቴንም ጨርሻለሁ እግዚአብሔር ይባርካችሁ አሁንም በታማኝነት በቫይበር ላይና ዋትስአፕ ላይ ዶክመንት ፎቶ ፋይላችሁን ምትልኩ ወገኖች ካላችሁ እኔ በታማኝነት እጸልያለሁ ዛሬ አራተኛ ቀናችን ነው ቀጥለና እግዚአብሔር አምላክ የተባረከ ይሁን እግዚአብሔር በቃ ስኪል ድረስ እንጸልያለን ከጌታ ጋር በነገር ሁሉ እንስማማለን አምላካችን እግዚአብሔር በነገር ሁሉ ይረዳናል እግዚአብሔር አምላክ የተባረከ ይሁን ዘመናችሁ ይባረክ ወዳችኋለሁ አከብራችኋለሁ ይሄን ቪዲዮ ሼር አድርጉ ብዙ ሰዎችን ኢንቫይት አድርጉ ምሽት ላይ እመጣለሁ ምሽት ላይ ትንቢት ጊዜ ይኖረናል እናንተ ለማገልገል እመጣለሁ ብሩካናችሁ ሻሎም